ሰላም ጤና ይስጥልኝ። ውድና የተከበራችሁ የሚዲያችን አድማጭ ተከታታዮቻችን፣ እንደተለመደው ወቅታዊ መረጃዎችን ወደ እናንተ የምናቀርበት ሰዓት ላይ ተገኝተናል። አብራችሁን ቆዩም። ሰበር መረጃም፣ በወልቃይት ጦርነት ተቀሰቀሰ። በኦሮሞ ኃይሎች የሚመራው ፋሽስቱና ጨፍጫፍ የአብይ አህመድ ጦር ልክ እንደ ራያ ወልቃይትንም ለትግራይ ወራሪ ኃይል አሳልፎ ለመስጠት ቅድመ ሁኔታዎችን እያመቻቸ መሆኑ የገባቸው ርዕሰ ምድር ሀገራችንን አሳልፈን አንሰጥም ብለው ትጥቅ አንፈታም ያሉት ጀግኖች ጋር በጠገዴ አቅጣጫ ከሚልሻውና ከተከዜ ዘብ ጦር ጋር ከትላንት ጀምሮ ከባድ ጦርነት ተቀስቅሷል። የብርጋዴር ጄኔራል አሳምነው ጽጌ ታናሽ ወንድም መታፈናቸው ተሰማም። በአማራ ህዝብ ላይ አሁን እየደረሰ ያለውን ግፍና መከራ ቀድሞ በመረዳት ይህንን መመልከት የሚያስችል እንቅስቃሴ እያደረገ ባለበት ስለ አማራ ህዝብ ነጻነት ሲል ከጠላት ኃይል ጋር አንገት ለአንገት ተናንቆም ህይወቱ ያለፈው የብርጋዴር ጄኔራል አሳምነው ጽጌ ታናሽ ወንድም የሆኑት መርጌታ ኃይለ ስላሴ ጽጌ ሀገር እያስተዳደርኩ ነው በሚለው በብልጽግና ቡድን ደህንነት አካላት ታፍነው ወዳልታወቀ ስፍራ መወሰዳቸውን ነው የአማራ ድምፅ ሚዲያ ለማረጋገጥ የቻለው። የብርጋዴር ጄኔራል አሳምነው ጽጌ ታናሽ ወንድም የሆኑት መርጌታ ኃይለ ስላሴ ጽጌ ከሚኖሩበት አዲስ አበባ ከተማ በአገዛዙ መረጃ እና ደህንነት ሰዎች በሚያዝያ 4 ቀን 2016 ዓ.ም ታፍነው ወዳልታወቀ ስፍራ መወሰዳቸው ነው ቤተሰቦቻቸው በማህበራዊ ሚዲያም ያሳወቁትም። የሟች አስክሬን አግቶ አልሰጥም የሚለው በኦሮሞ ብልጽግና ፓርቲ የበላይነት የሚዘወረው የአገዛዙ ስርዓት መርጌታ ኃይለ ስላሴ ጽጌን አግቶም የወሰደበት ስፍራ እንዳልታወቀ የተገለጸ ሲሆን እስካሁን ፍርድ አለመቅረባቸውንም ነው የአማራ ድምፅ ለማረጋገጥ ይቻሉም። በባህር ዳር የዳግማዊ ምኒልክ ክፍለ ከተማ ገቢዎች ባለሙያ በአንደኛ ክፍለ ጦር ደጉ በላይ ሻለቃ ክትትል ሲደረግበት ቆይቶም ዛሬ እርምጃ ተወስዶበታል። በሰሜን ሸዋ ዞን የቀውት ወረዳ የመሬት ጽህፈት ቤት ኃላፊ ተሻለ ወንድማገኝ የተባለ ወንጀለኛ ባልታወቁ አካላት በሽጉጥ ተመቶ ሆስፒታል ገብቷል። አይተርፍምም እየተባለ ነው። በሸዋ ጠቅላይ ግዛት ሸዋሮቢትና አርማንያ ከተሞች አካባቢ በተደረገ ውጊያ የመሐመድ ቢሆን ክፍለ ጦር በጠላት ላይ የውጊያ የበላይነት ወስዶም ሶስት ሻለቃ የብርሃኑ ጁላ ጦር ባህር ኃይልና አድማ ብተና ተደምሷል። በሰሜን ወሎ ዞን አሁን ተገኝ ከተማ አቅራቢያ ተረፈ የተባለ ቀበሌም በፋኖ የተገደሉ የ12 ሚሊሻው ስርዓተ ቀብር ዛሬ ተፈጽሟል። በባህር ዳር ውስጥ ዙሪያ ወረዳ አንዳሳ ቀበሌ እያንድን ታዋቂ ግለሰብ የቀጠሮ ለቅሶ በትናለው ብሎም በ12 ወራት ተጭኖ ወደ ስፍራው የተንቀሳቀሰ የብርሃኑ ጁላ ጦር ከፋኖ ጠንካራ ምት ገጥሞታል። የጠላት ጦር በድሽቃ የመልስ ምት እንደቀጠል ረግፎም እናም አንድ ዙ 23 በፋኖ ተቃጥሎበት ቀሪው ሰራዊት ወደ ባህር ዳር መኮርት ፈርጥቷል። ደሴ ከተማ በፋኖ ከበባ ውስጥ መሆኗን ተከትሎም ልትያዝ ነው በሚል ስጋት ከተማዋ ከየወረዳው ተንቀሳቅሰው በመጡ የብርሃኑ ጁላ ወታደሮች መጥለቅለቋ ታውቋል። መካነ ሰላም ከተማ የነበሩ አድማ ብትናዎችም ማምሻቸውን ወደ ደሴ ተወስደዋል። በጎንደር ጠቅላይ ግዛት በስፓርታ ኮማንዶ ደረጃ ለአራት ወራት ሲሰለጥኑ እየቆዩ በሺ የሚቆጠሩ ፋኖች ዛሬ ተመርቀው ወደ የምድባቸው ተሰማርቷል። አንድ ለመሆን የአደረጃጀት ስራ ብቻ የቀራቸው የጎንደር ፋኖች ውጊያዎችን በግራ እያደረጉ መሆኑን ገለጹም። በአራቱም አቅጣጫዎች ያሉ የአማራ ፋኖች በመካከላቸው ያለው ልዩነት አጥብበው ለወጡለት ተመሳሳይ ዓላማ በጋራ ለመጓደቅ መማማልና መጓድ ከጀመሩ ስንባብተዋል። በዚህም ጎጃም፣ ጎንደርና ወሎም የአንድነት ቃል ኪዳናቸውን አስሯል። ታዲያ ከሰሞኑ በልዩነታቸው ላይ በመነጋገር መፍትሄ በጀተው ወደ አንድ እዝ ለመምጣት የተስማሙት የጎንደር ፋኖች አሁን ላይ የአንድነት ጉዟቸው ተጠናቆም የአደረጃጀት ስራ ብቻ እየሰሩ መሆኑን አስታውቋል። የአማራ ፋኖ በጎንደር ዋና አዛዥ አርበኛ አባዬ ቀናው ውህደቱን አስመልክቶ ከኤቢሲ ጋር ባደረገው ቆይታም ውህደቱ እየተጠናቀቀ መጥቷል ብሏል። መለያየቱ እንደማይበጅ አውቀን ወደ አንድ ለመምጣት ያደረግነው ጉዞ ተሳክቶ ወደ መጨረሻው መጥቷል የሚለው አርበኛ አባዬም የአደረጃጀትና የመዋቅር ጉዳይ ብቻ ነው የሚቀረን ሲልም ገልጿል። አርበኛው አክሎም በአንድነትና በውህደት አገዛዙን አሸንፈናል ያለ ሲሆን ከሰሞኑም በተለያዩ አካባቢዎች ከሁሉም የጎንደር ፋኖች ጋር ተነጋግረና ተናበን በርካታ ቦታዎች ነጻውተናል ሲልም አስታውቋል። በጎንደር ክፍለ ሀገር በአራቱም አቅጣጫዎች ውጊያዎች እንደቀጠሉ ነው። በማዕከላዊ ጎንደር እምባጮች፣ መረዶ፣ ጨጨሃ፣ ሸዋና፣ መንደረ ማርያሜ፣ ጣራገዳም፣ ሰንደሻም፣ አርኖ፣ ጋርኖን ጨምሮ እስከ እንፍራንስ ቀጠና በጦርነት እየሰነበተ ሲሆን ዛሬም እንደቀጠለ ነው። በተመሳሳይ መልኩ በዛው ቀጠና ደቡብ ጎንደር ዞን በሊቦ ከምከም ወረዳም ሚካኤል ደብር ከተማና አካባቢው ላስጨራሽ ትንቅንቅ ሲደረግ ሰንብቷል። ይህ ሀገር አጥፊ ቡድን በዚሁ ቀጠና በለሳ ጉላና ማክሰኝት የሚባል ቦታ 60 ንጹህ ሲቪል ገበሬዎችን መረሸኑ ይታወቃል። በዚህ የተበሳጨው የአካባቢው ማህበረሰብ ተፈጥሮ የሰጠውን መልካም ምድር ተጠቅሞም ራስን ለመከላከል ትንቅንቅ እያደረገ እንደሆነ
እንደሆነ ተመላክቷል። የባለፈው ግድያ፣ ዘረፋ እንዲሁም አስገድዶ መድፈር ያማረረው ማህበረሰብ ቤቱን ቆልፎ ሴቶች በርበሬ ሳይቀር ይዘው ወንዶቹ ቤት ያፈራውን የጦር መሳሪያ ታጥቀው ወደ ጫካ የወጡ ሲሆን በአሁኑ ሰዓት ከተማው ላይ ምንም ማህበረሰብ የለም ሲል ቃል አቀባዩ ለሚዲያችን ገልጿል። ቃል አቀባዩ አያይዞም ይህ አጥፊ ቡድን ከታጠቀው ኃይል የሚሰነዝርበት ምት መቋቋም ሲያገተው ሲቪሊያንን እየጨፈጨፈ ቢሆንም ለእያንዳንዱ ጥፋት በጥፍ እየተበቀል ነው እንገኛለን ብሏል። ሰሞኑን ዲሽቃ መማረኩን ያስታወቀው ቃል አቀባዩም አመራሮችን ጨምሮ ብዙ ያገዘዙ ወታደሮችና የጦር መሳሪያዎችን እንደማረኩም እናም እየደመሰሱ እንደሆነም አብራርቶልናል። በዚሁ መሰረት ሻለቃ ተስፋ የሚባል የሬጅመንት አዛዥ ከና አጃቢዎቹ መቶ አለቃ ደበበ የሚባል የ51ኛ ክፍለ ጦር መረጃ ኃላፊን ጨምሮም የሬጅመንቱ አገዛዝና ሻምበል አመራሮች በሙሉ ተደምስሰዋል ብሏል። ከዚህም በተጨማሪ አንድ መቶ አለቃም፣ አንድ የአድማ ብተና 50 አለቃም፣ ጋንታ መሪም፣ አንድ የሬጅመንት መገናኛ ኃላፊ፣ አንድ የሬጅመንት የሰው ኃይል በምርኮ እጃችን ላይ ይገኛል ሲሉም ለሚዲያችን ተናግሯል። በተልእኮ የክፍለ ጦር ወታደራዊ ፖሊስ የሚባል አደረጃጀት የተሳተፈ ሲሆን በቁጥር መግለጽ የማንፈልገው ሴትና ወንድ አድማ ብተናና መከላከያ ምርኮኛ ከእጃችን ላይ ይገኛል ሲል አክሏል። ገቢ የተደረጉ የመሳሪያ ምርኮዎችም ያብራራው ቃል አቀባዩ 3 ስናይፐር፣ 4 ብሬን፣ 130 ክላሽኮብ፣ 6 መገናኛ ሬዲዮ ገቢ ተደርጎ አገልግሎት እየሰጠ ነው ብሏል። በአሁኑ ሰዓት ጠላት በአራቱ አቅጣጫ እየመጣ ሲሆን ማህበረሰቡና የፋኖ ወታደራዊ ኃይል በተጠንቀቅ ለተጨማሪ ድል ተዘጋጅቶ እየጠበቀ ይገኛል ብሏል። ምርኮኞቹም በወታደራዊ ምርኮ አያያዝ መርህ መሰረት ተይዘው የሚገኙ ሲሆን እንደየፍላጎታቸው መሻታቸው እየተገበረላቸው ነው ብሏል። በተያያዘ ዜና ትላንት በደንቢያ አይንባ ከተማ ላይ ለተልእኮ ተዘጋጅተው የነበሩ የአድማ ብተና እናም የሚሊሻ አባላት ላይ በተወሰደ እርምጃም አብዛኛዎቹ ሲደመሰሱ ቀሪዎቹ ምርኮኛ ሆነዋል ሲል ቃል አቀባዩ ገልጿል። መረጃውን ያደረሰን የአማራ ፋኖ ጎንደር እዝ ቃል አቀባይ ኮማንዶ ያለው አዱኛ ነው። የስርዓቱ ሰራዊት አልቋል፣ ቀሪ ትግሉ መሬት ላይ እና በሚዲያ የመሸጉ ሚሊሻ እና አድማ ብተናን ማጽዳት ነው ሲሉ የፋኖ መሪዎች ተናግረዋል። አማራ አማራ የሚልህ ሁሉ ወዳጅህ አይደለም። የእስከዛሬው ትግል የነቃ አማራ ብቻ በቂ ነበር። ለቀጣዩ ግን እጅግ የነቃ አማራን ያስፈልገናል። የመሬት ድባቅ እየተመታ ሲሆን አማራ አማራ እያሉ በሚዲያው የከተሙ ሚሊሻ እና አድማ ብተና ባንዳውም አሁን ላይ ስሌቱ ከሽፎበታል። ሲመካበት የነበረው የፋሽስቱ ስርዓቱ ጎመን ሰራዊት መዋጋት በማይችልበት ደረጃም ከጥቅም ውጪ በመሆኑ ስርዓቱ ሚሊሻና አድማ ብተና በሶስት እጥፍ የመከላከያ ደሞዝ መልምሎም ወደ ማሰለፉ መፍትሄ ስሌት ገብቶም ማዋጋቱን እቅድ ተያይዞ ወደ ተግባር ገብቶ እንደነበር የሚታወቅ ነው። ይህም እቅድ እንደተመኘው ሳይሆን በተቃራኒው ሆኖም አድማ ብተናና ሚሊሻ ከነመሳሪያው እየከዳም ታጣቂውን ነበልባል ፋኖን በመቀላቀል ስሌቱን ይበልጥ አዳክሞታል። የፋሽስት ኃይሉ ህዝብ ላይ ጦርነት የከፈተውን በጦር ብቻ ሳይሆን በሚዲያም ህዝብን እንደ መንግስት ለመሳደብ ትግሉን ለመከፋፈልና ልዩነት ለመፍጠር እንዲሁም ክፍተቶችን አነፍንፎ ፈልጎም ለማስፋት የሚዲያ ሰራዊት አደራጅቶና አዝብቶ ነው። በተመሳሳይ ይህ የፋሽስት ኃይል የራሴ የሚላቸው የመንግስት መገናኛ ብዙሀን ኢቲቪ፣ ፋና፣ ዋልታ፣ አዲስ ቲቪ፣ አሚኮን ጨምሮ የክልል ቴሌቪዥን ጣቢያዎችና ያሰማራቸው ከ30 ሺህ በላይ የሚዲያ ሰራዊት አባላት በየዕለቱ የሚረጩት የፕሮፓጋንዳና የአማራ ህዝብ ትግል የማክሸፍ ሽር ጉድ ሁሉም ግቡን ጥቂት እንኳ ሳያሳካ ከሽፎበታል። አልፎ ተርፎም ማህበረሰቡ ያገዛዙን የፕሮፓጋንዳ ንፋስ እንደ ተራይ ቡና ላይ አልባልታ አድርገው መቁጠር ከጀመሩ ሰነባብቷል። በመሆኑም ከሚዲያ ሰራዊቱ በተጨማሪ አገዛዙ ቀድሞውንም የውስጥ ታጋይ መሳይ አክቲቪስቶችን ወይም የሚዲያ ሚሊሻና አድማ በታኝ አሰማርቶ ታጋዮችን የመከፋፈል ትግል የመጥለፍ ከተቻለም ለማኮላሸት በየቲክቶክ፣ ፌስቡክ፣ ዩቲዩብም፣ ቴሌግራም እና ትዊተር ባገኘው ሚዲያ ሁሉም አሰማርቶ ያላሳለሰ ጥረት ለማድረግ ተሰራጅቶ እየሰሩ መሆኑን የታወቀ ቢሆንም አብዛኛው ህዝብ ንቁ በመሆኑ አላማቸው ረጅም ሳይጓዝ በአጭሩ ሊቀጭባቸው ችሏል። በመሆኑም ሙሉ ተመንጥረው እስኪጠፉ ግን ሁሉም በጥንቃቄ ከሚዲያ ሚሊሻና አድማ ብተና ጋር በሚደረገው ትግል ግራ ሳይጋባ ጸረ አማራ ባንዳዎችን ከህልውና ትግሉ ባልተናነሰ ሊታገላቸው ይገባል። ዜና ወልዲያ፣ የብልጽግና ቡድን በወልዲያ ከተማ በፋኖ ስም እንዲዘርፉ ያሰማራቸው ዘራፊዎች እነማን እንደሆኑም የሚገልጽ በራሪ ወረቀት በወልዲያ ከተማ ተበትኖ ማደሩ ተሰማ። ፋኖ በእነዚህ ዘራፊ ቡድኖች ላይ ጥብቅ እርምጃ እየወሰደ መሆኑም የገለጸ ሲሆን ማህበረሰቡ ዘራፊዎችን በማጋለጥ ትብብር እንዲያደርግም በተበተነው በራሪ ወረቀት ላይ ጥሪ ቀርቧል። የሰሜን ወሎ ዞን ዋና መቀመጫ በሆነች ወልዲያ ከተማ ላይ ገዢው ቡድን በፋኖ ስም እየሰራ ያለውን ሴራና ተንኮል የሚያጋለጥና ለከተማ ማህበረሰብ አጭር ጊዜ የሚሰጥ በራሪ ወረቀት ዛሬ ሚያዝያ 30 ቀን 2016 ዓ.ም አዳሩን ተበትኖ ማደሩን የአማራ ድምጽ ሚዲያ የወሎ ዘጋቢዎች ለማረጋገጥ ችሏል። በራሪ ወረቀቱ ከተማን ያጥለቀለቀ ሲሆን ማርፈጃውን የከተማ ፖሊስ አዛዥ ኮሚሽነር ዘመዴ በሰጠው ትዕዛዝ የጸጥታ አካላት የተበተነው በራሪ ወረቀት የመልቀም ስራ ለመስራት ሙከራ ሲያደርጉም የከተማ ወጣቶች መከልከላቸው
መሆናቸውንም ነው ሪፖርተሮቻችን ያረጋገጡትም። በከተማዋ በተለይም ጎንደር በር፣ አዳጎና ፒያሳ በተባሉ ሰፈሮች በየጎዳናውና በየማስታወቂያ መስቀያ ቢልቦርዶች ላይ በራሪ ወረቀቶቹ ተበትነው እንደሚገኙ ነው የታወቀው። በበራሪ ወረቀቱ ላይ በከተማዋ ውስጥ መሽገው በፋኖ ስም ሀብት ንብረት የሚዘርፉም ሰው እያገቱ ብር የሚቀበሉ ከፋኖ ተልከን ነው በማለት በከተማዋ የሚገኙ ባለሀብቶችን እያስፈራሩ ብር በባንክ የሚያስልኩም እነማን እንደሆኑ ከነዚህ ዘራፊዎች ጀርባም እነማን እንዳሉ የተገለጸ ሲሆን ከነዚህ ዘራፊዎች መካከል ከሰሞኑ ማደኛ የወጣበት አበበ መንገሻ እያሉ የተባለው የዘራፊዎች ቡድን መሪ በበራሪ ወረቀቱ ላይ ስሙ አብሮ ተጠቅሷል። በአየር ወለድ ኮማንዶ 107ኛ ክፍለ ጦር ስር የምትገኝ አንዲት የኮማንዶ ሻለቃ የምስራቅ አማራ ፋኖን በልዩ ልብስ በመልበስ በወልዲያ ማህበረሰብ ላይ ግድያም፣ አስገድዶ መድፈር፣ ዝርፊያና እገታ ለመፈጸም ዝግጅት እያደረገች መሆኑንም ፋኖ በበተነው በራሪ ወረቀት ላይ ለማህበረሰቡ አሳውቋል። ይህች የኮማንዶ ሻለቃ ከቀናት በፊት በመርሳና በዙሪያው ግድያ፣ አስገድዶ መድፈርና ዝርፊያ ለመፈጸም የምስራቅ አማራ ፋኖን በልዩ ልብስ ለብሳም ተሰማርታ እንደነበር የአማራ ድምጽ ሚዲያ መዘገቡ አይዘነጋም። ከፋሲካ በዓል ሁለት ቀናት ቀደም ብሎም በመርጦ፣ በውድመን፣ በወጠቅ እንዲሁም በሰንቦ ዙሪያ በተደረገ ውጊያም ከተገደሉ የ107ኛ ክፍለ ጦር አየር ወለድ ኮማንዶዎች መካከል አንዳንዶች ወታደራዊ ቦርሳቸው ላይ የምስራቅ አማራ ፋኖ ልዩ ልብስ መገኘትን የፋኖ አዛዦች ለአማራ ድምጽ ሚዲያ አረጋግጠዋል። በመርሳና በዙሪያ ባሉ አካባቢዎች ሊፈጽሙት የነበረው እቅድ ሲከሽፍባቸው የምስራቅ አማራ ፋኖ ልዩ ልብስን እንደለበሱ ወደ ወልዲያ ከተማ በመግባት ፋኖን ከህዝብ ይነጥልልናል ብለው ያላሰቡትን ተግባር ለመፈጸም እንቅስቃሴ እያደረጉ መሆኑ የተገለጸው። በተጨማሪም ፋኖ ዛሬ አዳሩን በወልዲያ ከተማ ባሰራጨው በራሪ ወረቀት ላይ የምስራቅ እዝ ወታደር በቅርቡ ወደ ወልዲያ ከተማ እንደሚገባና የመጀመሪያ ስራውን ፋኖን ከህዝቡ ለመነጠል በፋኖ ስም በንጹሃኖች ላይ ግድያ፣ እገታን ላስገድዶ መድፈር እንዲሁም ንብረት ዘረፋ መፈጸም እንደሚሆን ደርሼበታለሁ ሲል አሳውቋል። የሟች አስክሬንን አግቶ አልሰጥም የሚለው በኦሮማ ብልጽግና ፓርቲ የበላይነት የሚዘወረው ያገዛው ስርዓት የፋኖን ክድ መቋቋም ሲያገተው ዘራፊዎችን አደራጅቶም በፋኖ ስም የሚፈጽመውን ሴራም ሁሉም የወልዲያ ከተማ ማህበረሰብ ተከታትሎ ሊያጋልጥ ይገባል የተባለ ሲሆን ከቁርጥ ቀን ልጆቹ ጋር በጋራ በመሆን እነዚህ ዘራፊ አካላት እስከነ አለቆቻቸው ለአንዴና ለመጨረሻ ጊዜ ሊያጠፉ እንደሚገባም በበራሪ ወረቀቱ ላይ ጥሪ ቀርቧል። ዛሬ አዳሩን በወልዲያ ከተማ በራሪ ወረቀቱን አስተራጅቶ ያደረው በፋኖ ደምስ ሲመር የቀድሞ የምስራቅ አማራ ፋኖ መረጃና ደህንነት ኃላፊም የሚመራው የፕሮፌሰር አስራት ወልደ የስ ብርጌድ ፋኖ መሆኑንም ነው የአማራ ድምጽ ሚዲያ ለማረጋገጥ የቻለው። ዘመቻ ናሁን ስናይ በዛሬው ዕለት ከጠዋቱ 3 ሰዓት ጀምሮ ዘመቻ ናሁን ስናይ ተብሎ በተሰየመው በፋኖ ሻለቃ ግርማ ፈሊ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ ዳዊት ክፍለ ጦር የቀስተን ሀብት ብርጌድ 3 ሻለቃዎች በ10 አለቃ ፋኖ ሙባረክ የሚመራው ሚኒሊክ ሻለቃ፣ በፋኖ አባት ወይ የሚመራው ነበልባል ሻለቃና በፋኖ እያዩ የሚመራው በላይ ዘለቀ ሻለቃ የተሳተፉበትን ላስጨራሽ ውጊያም ከፋሽስቱ አብይ አህመድ የመከላከያ ሰራዊት ቡድን ጋር ተካሂዷል። የአሸባሪ ቡድን በሸዋ ጠቅላይ ግዛት ከሜዳ ወረዳም ተነስቶም በሶስት አቅጣጫ በስላሴ በሾላና በግስርጥ በተባሉ አካባቢዎች የፋኖ ኃይል ወደሚገኝበት ቁጥራቸው 150 የሚሆኑ የሚሊሻና የፖሊስ አባላት እንዲሁም 1 ሻለቃ የመከላከያ ሰራዊት የሰው ኃይል ይዞም የማጥቂያ ውጊያ አድርጓል። በስፍራው የሚገኘው የአማራ ፋኖ ኃይል ባደረገው የጸረ ማጥቃት ውጊያም ጠላት ተጨማሪ ኃይል ከጃማ ደጎሎ ወረዳም በ3 ካሲዮን መኪና እናም 1 ድሽቃ የጫነች ፓትሮል ቢጨምርም ድምድም በተባለ ቦታ ላይ ጠላት ከፍተኛ ቁሳዊና ሰብአዊ ጉዳት ደርሶበታል። በዚህ አውደ ውጊያ 15 የሚሆኑ የመከላከያ ሰራዊት አባላት አስክሬን መሬት ወድቆ ሲታይ ከ20 በላይ የሚሆኑ 5 የሚሊሻ አባላትና 15 የብርሃኑ ጁላ ሰራዊት ከባድ ቁስለኛ ሆነው አድኑኝ አድኑኝ የሚል የሲቃይ ድምፅ ሲያሰሙ ታይተዋል። ጠላት በፋኖ ክንድ የደረሰበትን ጉዳት ለመደበቅ ሲል የመከላከያ ሰራዊቱን አስክሬን በአንድ መኪና ከባድ ቁስለኛውን በሌላ መኪና ጭኖም ወደ ደሴ ሪፈራል ሆስፒታል የሄደ ሲሆን ከሞት የተረፈው የሰራዊቱ አባላት እግሬ አውጭኝ ብሎ ወደ መጣበት ፈርጥቷል። የፋሽስቱ ሰራዊት አመራር ቀላል ቁስለኛውን መራኛ ከተማ በሚገኘው ሆስፒታል ውስጥ ለሕክምና እንዳስገቡት በፋኖ የውስጥ ደህንነቶች ማረጋገጥ ችለናል። በዛሬው የአውደ ውጊያም የወገን ኃይል ፋኖም በዜሮ መስዋዕትነት አንድም አባል ሳይቆስልብን ላገኘነው ከፍተኛ ድል ለመላው ሕዝባችንና የአማራ ፋኖ አባላት እንዲሁም ደጋፊዎች ልጆቻችሁ ባስመዘገቡት ድል እንኳን ደስ አላችሁም ሲሉም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የቀስተን ሀብ ብርጌድ የህዝብ ግንኙነት ኃላፊም ፋኖ ታደለው ቸኮል ገልጿል። የአማራ ፋኖ በጎጃም ለተከታታይ 3 ቀናት በቀንና በማታ መርሃ ግብር ለተዋቀሩ 9 የክፍለ ጦር አመራሮች የአመራር ጥበብ ስልጠናዎችን አጠናቀዋል። በስልጠናው ወቅት በተዘጋጀላቸው የመማሪያ ሰነድ አማካኝነት ገለጻና ትምህርት ከተሰጠ በኋላም በሰነዱ
በስራቸውና በትምህርቱ ዙሪያ በቡድን በመሆን እየተወያዩም አቅማቸውን ይበልጥ እንዳዳብሩ ተገልጿል። ሰበር የድል መረጃ፣ ጎንደር ደምቢያም ከትላንትና ሁለት ጀምሮ ማምሻውን 10 ሰዓት አካባቢ ጀምሮም በንጹሐን ጨፍጫፊው ፋሽስቱ ሰራዊትና በነበልባሉ ፋኖ መካከል በዘለቀ ውጊያም የብርሃኑ ጁላን ጥምር ጦር ጎመን ሰራዊት በተለይ ቢመከር ቢዘከር አልሰማ ያለውን ባንዳ ሚሊሻ ኃይል በደምቢያው መብረቅ በበጌ ምድር ክፍለ ጦር ስር የሚመራው ሰቀልቴው ሻለቃ በተሳካ ኦፕሬሽን አደባጅቶታል። በዚህም ኦፕሬሽን 17 ሚሊሻ ደምስሷል። 13 በጥምር አድማ ብተናና መከላከያ ከፈር ተቀላቅሏል። 14 ክላሽፎ መሳሪያ ተማርኳል። በወገን ኃይል በኩል 2 ቀላል ቁስለት ደርሷል። በሌላ መረጃ በሰሜን ጎንደር ዞን 6 ወረዳዎችና 83 ቀበሌዎች ለተከታታይ ዓመታት ዝናብ ባለመዝነቡም ድርቁ በካርዲዮ ተደብቆ ወደ ረሃብ አድጎም አዛውንትና ህጻናት መጫቶች በረሃብ አለንጋ እየተገረፉ ይገኛሉ። በአሁኑ ወቅትም በተከሰተው ድርቅና ረሃብ 452,000 ሰዎች ለዕለት እርዳታ የተደረጉ ሲሆን 104,000 የሚሆኑት ህጻናት፣ 14,000 እናቶችና ነፍሰ ጡሮች በጥቅሉ በጃናሞራም በይዳና ጠለምት ወረዳዎች ድርቁ ባስከተለው ጉዳት 56 ሰዎች በረሃብ ህይወታቸው ማለፉን፣ እስከ 72,000 በላይም እንስሳት ሞተዋል። መጪው ክረምት በመሆኑ ከችግሩ አንጻር ጉዳቱ የከፋ መሆኑና ረሃብ የወባው በሽታ በጅምላ አሰቃይቶ በመግደል ለዘመናት የማይረሳ የአእምሮ ጠባሳ ለትውልዶች ትቶ የሚያልፍ ቢሆንም ከራሳቸው ወደ ውጭ የማያስቡት የአብይ አህመድ ተላላኪ ባንዳዎች ያለቆቻቸው ብልጭልጭታ ገጽታ እንዳይበላሽ ረሃቡን ደብቀው ተፈጥሮ ከበደለቻቸው በላይ እርዳታ እንዳያገኙና እንዳይደገፉም በማድረግ ረሃቡን እንደ ጦር መሳሪያነት እየተጠቀሙበት ይገኛል። የሰብአዊነት ጠበቃ ነኝ የምትለው አሜሪካም ሆነች የሰው ጉዳይ ያሳስበናል የሚሉ ዓለም አቀፋዊ ተቋማት አይተው እንዳላዩ አልፎታል። ሰሜን ጎንደር ዛሬም ረሃብ የደከማቸው ነፍሶች የምግብ ያለህ እያሉ ቢሆንም ፓርክና ቤተ መንግስት ላይ የተጠመደው የአማራን ክልል በታንክና ድሮን የጦር አውድማ ያደርገው ብልጽግና ረሃብ የለም የሚል የውሸት ፕሮፓጋንዳውን ገፍቶበታል። ዛሬ ጊዜ የሰጣቸው የመሰላቸው ባለትራዎች ኢትዮጵያ እስከዛሬ በተለያየ ጊዜያት በገጠሟት ረሃቦች መርዳት እየቻሉ ያልሞከሩም እንዲሁም ሌላው እንዳይረዳም በመደበቅና በማስተጓጎል ስማቸው በክፉ ከሚነሱት መካከል መሆናቸው የማይቀር እውነታ ቢሆንም ረሃብ ጊዜ የማይሰጥ በመሆኑም መጪው የክረምት ወቅት ከመግባቱ በፊት ሁሉም የቻለውን በማድረግ ይህን እንደ ህዝብ የተጋረጠውን የመጥፋት የለውና አደጋም መረባረብ ለነገ መባል የሌለበት እውነታ ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሚዲያችን አድማጭ ተከታታዮቻችን እንደተለመደው ወቅታዊ መረጃዎችን ወደ እናንተ የምናቀርበት ሰዓት ላይ ተገኝተናል። አብራችሁን ቆዩም። ሰበር መረጃም በወልቃይት ጦርነት ተቀሰቀሰ። በኦሮማ ኃይሎች የሚመራው ፋሽስቱና ጨፍጫፉ የአብይ አህመድ ጦር ልክ እንደ ራያ ወልቃይትንም ለትግራይ ወራሪ ኃይል አሳልፎ ለመስጠት ቅድመ ሁኔታዎችን እያመቻቸ መሆኑ የገባቸው ርስተ ምድር ሀገራችንን አሳልፈን አንሰጥም ብለው ትጥቅ አንፈታም ያሉት ጀግኖች ጋር በጠገድ አቅጣጫ ከሚሊሻውና ከተከዜ ዘብ ጦር ጋር ከትላንት ጀምሮ ከባድ ጦርነት ተቀስቅሷል። የብርጋዴር ጄኔራል አሳምነው ጽጌ ታናሽ ወንድም መታፈናቸው ተሰማም። በአማራ ህዝብ ላይ አሁን እየደረሰ ያለውን ግፍና መከራ ቀድሞ በመረዳት ይህንን መመልከት የሚያስችል እንቅስቃሴ እያደረገ ባለበት ስለ አማራ ህዝብ ነጻነት ሲል ከጠላት ኃይል ጋር አንገት ለአንገት ተናንቆም ህይወቱ ያለፈው የብርጋዴር ጄኔራል አሳምነው ጽጌ ታናሽ ወንድም የሆኑት መርጌታ ኃይለ ስላሴ ጽጌ ሀገር እያስተዳደርኩ ነው በሚለው በብልጽግና ቡድን ደህንነት አካላት ታፍነው ወዳልታወቀ ስፍራ መወሰዳቸውን ነው የአማራ ድምጽ ሚዲያ ለማረጋገጥ የቻለው። የብርጋዴር ጄኔራል አሳምነው ጽጌ ታናሽ ወንድም የሆኑት መርጌታ ኃይለ ስላሴ ጽጌ ከሚኖሩበት አዲስ አበባ ከተማ በአገዛዙ መረጃ እና ደህንነት ሰዎች በሚያዝያ 4 ቀን 2016 ዓ.ም ታፍነው ወዳልታወቀ ስፍራ መወሰዳቸው ነው ቤተሰቦቻቸው በማህበራዊ ሚዲያም ያሳወቁትም። የሟች አስክሬን አግቶ አልሰጥም የሚለው በኦሮሞ ብልጽግና ፓርቲ የበላይነት የሚዘወረው የአገዛዙ ስርዓት መርጌታ ኃይለ ስላሴ ጽጌን አግቶም የወሰደበት ስፍራ እንዳልታወቀ የተገለጸ ሲሆን እስካሁን ፍርድ አለመቅረባቸውንም ነው የአማራ ድምጽ ለማረጋገጥ ይቻሉም። በባህር ዳር የዳግማዊ ምኒልክ ክፍለ ከተማ ገቢዎች ባለሙያ በአንደኛ ክፍለ ጦር ደጉ በላይ ሻለቃ ክትትል ሲደረግበት ቆይቶም ዛሬ እርምጃ ተወስዶበታል። በሰሜን ሸዋ ዞን የቀውት ወረዳ የመሬት ጽህፈት ቤት ኃላፊ ተሻለ ወንድማገኝ የተባለ ወንጀለኛ ባልታወቁ አካላት በሽጉጥ ተመቶ ሆስፒታል ገብቷል። አይተርፍምም እየተባለ ነው። በሸዋ ጠቅላይ ግዛት ሸዋሮቢትና አርማንያ ከተሞች አካባቢ በተደረገው ውጊያ የመሐመድ ቢሆነኝ ክፍለ ጦር በጠላት ላይ የውጊያ የበላይነት ወስዶም 3 ሻለቃ የብርሃኑ ጁላ ጦር ባህር ኃይልና አድማ ብተና ተደምሷል። በሰሜን ወሎ
ዞን አሁን ተገኝ ከተማ አቅራቢያ ተረፈ የተባለ ቀበሌም በፋኖ የተገደሉ የ12 ሚሊሻ ስርዓተ ቀብር ዛሬ ተፈጽሟል። በባህር ዳር ዙሪያ ወረዳ አንዳሳ ቀበሌ ያንድን ታዋቂ ግለሰብ የቀጠሮ ለቅሶ ወትናለው ብሎም በ12 ወራት ተጭኖ ወደ ስፍራው የተንቀሳቀሰ የብርሃኑ ጁላ ጦር ከፋኖ ጠንካራ ምት ገጥሞታል። የጠላት ጦር በድሽቃ የመልስ ምት እንደቀጠል ረግፎም እናም አንድ ዙ 23 በፋኖ ተቃጥሎበት ቀሪው ሰራዊት ወደ ባህር ዳር መኮርት ፈርጥቷል። ደሴ ከተማ በፋኖ ከበባ ውስጥ መሆኗን ተከትሎም ልትያዝ ነው በሚል ስጋት ከተማዋ ከየወረዳው ተንቀሳቅሰው በመጡ የብርሃኑ ጁላ ወታደሮች መጥለቅለቋ ታውቋል። መካነ ሰላም ከተማ የነበሩ አድማ ብትናዎችም ማምሻቸውን ወደ ደሴ ተወስደዋል። በጎንደር ጠቅላይ ግዛት በስፓርታ ኮማንዶ ደረጃ ለአራት ወራት ሲሰለጥኑ የቆዩ በሺ የሚቆጠሩ ፋኖች ዛሬ ተመርቀው ወደ የምድባቸው ተሰማርተዋል። አንድ ለመሆን የአደረጃጀት ስራ ብቻ የቀራቸው የጎንደር ፋኖች ውጊያዎችን በግራ እያደረጉ መሆኑን ገለጹም። በአራቱም አቅጣጫዎች ያሉ የአማራ ፋኖች በመካከላቸው ያለው ልዩነት አጥብበው ለወጡለት ተመሳሳይ ዓላማ በጋራ ለመጓደቅ መማማልና መጓድ ከጀመሩ ስንባብተዋል። በዚህም ጎጃም፣ ጎንደርና ወሎም የአንድነት ቃል ኪዳናቸውን አስረዋል። ታዲያ ከሰሞኑ በልዩነታቸው ላይ በመነጋገር መፍትሄ አበጅተው ወደ አንድ እዝ ለመምጣት የተስማሙት የጎንደር ፋኖች አሁን ላይ የአንድነት ጉዟቸው ተጠናቆም የአደረጃጀት ስራ ብቻ እየሰሩ መሆኑን አስታውቋል። የአማራ ፋኖ በጎንደር ዋና አዛዥ አርበኛ አባዬ ቀናው ውህደቱን አስመልክቶ ከኤቢሲ ጋር ባደረገው ቆይታም ውህደቱ እየተጠናቀቀ መጥቷል ብሏል። መለያየቱ እንደማይበጅ አውቀን ወደ አንድ ለመምጣት ያደረግነው ጉዞ ተሳክቶ ወደ መጨረሻው መጥቷል የሚለው አርበኛ አባዬም የአደረጃጀትና የመዋቅር ጉዳይ ብቻ ነው የሚቀረን ሲልም ገልጿል። አርበኛው አክሎም በአንድነትና በውህደት አገዛዙን አሸንፈናል ያለ ሲሆን ከሰሞኑም በተለያዩ አካባቢዎች ከሁሉም የጎንደር ፋኖች ጋር ተነጋግረና ተናበን በርካታ ቦታዎችን ነጻ አውጥተናል ሲልም አስታውቋል። በጎንደር ክፍለ ሀገር በአራቱም አቅጣጫዎች ውጊያዎች እንደቀጠሉ ነው። በማዕከላዊ ጎንደር እምባጮች፣ መረዶ፣ ጨጨሃ፣ ሸዋና፣ መንደረ ማርያሜ፣ ጣራ ገዳም፣ ሰንደሻም፣ አርኖ፣ ጋርኖን ጨምሮ እስከ እንፍራንስ ቀጠና በጦርነት እየሰነበተ ሲሆን ዛሬም እንደቀጠለ ነው። በተመሳሳይ መልኩ በዛው ቀጠና ደቡብ ጎንደር ዞን በሊቦ ከምከም ወረዳም ሚካኤል ደብር ከተማና አካባቢው ላስጨራሽ ትንቅንቅ ሲደረግ ሰንብቷል። ይህ ሀገር አጥፊ ቡድን በዚሁ ቀጠና በለሳ ጉላና ማክሰኝት የሚባል ቦታ 60 ንጹህ ሲቪል ገበሬዎችን መረሸኑ ይታወቃል። በዚህ የተበሳጨው የአካባቢው ማህበረሰብ ተፈጥሮ የሰጠውን መልካ ምድር ተጠቅሞም ራስን ለመከላከል ትንቅንቅ እያደረገ እንደሆነ ተመላክቷል። የባለፈው ግድያ፣ ዘረፋም እንዲሁም አስገድዶ መድፈር ያማረረው ማህበረሰብ ቤቱን ቆልፎ ሴቶች በርበሬ ሳይቀር ይዘው ወንዶቹ ቤት ያፈራውን የጦር መሳሪያ ታጥቀው ወደ ጫካ የወጡ ሲሆን በአሁኑ ሰዓት ከተማው ላይ ምንም ማህበረሰብ የለም ሲል ቃል አቀባዩ ለሚዲያችን ገልጿል። ቃል አቀባዩ አያይዞም ይህ አጥፊ ቡድን ከታጠቀው ኃይል የሚሰነዝርበት ምት መቋቋም ሲያገተው ሲቪሊያንን እየጨፈጨፈ ቢሆንም ለእያንዳንዱ ጥፋት በጥፍ እየተበቀልነው እንገኛለን ብሏል። ሰሞኑን ድሽቃ መማረኩን ያስታወቀው ቃል አቀባዩም አመራሮችን ጨምሮ ብዙ ያገዘዙ ወታደሮችና የጦር መሳሪያዎችን እንደማረኩም እናም እየደመሰሱ እንደሆነም አብራርቶልናል። በዚሁም መሰረት ሻለቃ ተስፋ የሚባል የሬጅመንት አዛዥ ከና አጃቢዎቹ መቶ አለቃ ደበበ የሚባል የ51ኛ ክፍለ ጦር መረጃ ኃላፊን ጨምሮም የሬጅመንቱ አገዛዝና ሻምበል አመራሮች በሙሉ ተደምስሰዋል ብሏል። ከዚህም በተጨማሪ አንድ መቶ አለቃም፣ አንድ የአድማ ብተና 50 አለቃም፣ ጋንታ መሪ፣ አንድ የሬጅመንት መገናኛ ኃላፊ፣ አንድ የሬጅመንት የሰው ኃይል በምርኮ እጃችን ላይ ይገኛል ሲሉም ለሚዲያችን ተናግሯል። በተልእኮ የክፍለ ጦር ወታደራዊ ፖሊስ የሚባል አደረጃጀት የተሳተፈ ሲሆን በቁጥር መግለጽ የማንፈልገው ሴትና ወንድ አድማ ብተናና መከላከያ ምርኮኛ ከእጃችን ላይ ይገኛል ሲል አክሏል። ገቢ የተደረጉ የመሳሪያ ምርኮዎችም ያብራራው ቃል አቀባዩ 3 ስናይፐር፣ 4 ብሬን፣ 130 ክላሽኮብ፣ 6 መገናኛ ሬዲዮ ገቢ ተደርጎ አገልግሎት እየሰጠ ነው ብሏል። በአሁኑ ሰዓት ጠላት በአራቱ አቅጣጫ እየመጣ ሲሆን ማህበረሰቡና የፋኖ ወታደራዊ ኃይል በተጠንቀቅ ለተጨማሪ ድል ተዘጋጅቶ እየጠበቀ ይገኛል ብሏል። ምርኮኞቹም በወታደራዊ ምርኮ አያያዝ መርህ መሰረት ተይዘው የሚገኙ ሲሆን እንደየፍላጎታቸው መሻታቸው እየተገበረላቸው ነው ብሏል። በተያዘ ዜና ትላንት በደንቢያ አይንባ ከተማ ላይ ለተልእኮ ተዘጋጅቶ የነበሩ የአድማ ብተና እናም የሚሊሻ አባላት ላይ በተወሰደ እርምጃም አብዛኛዎቹ ሲደመሰሱ ቀሪዎቹ ምርኮኛ ሆነዋል ሲል ቃል አቀባዩ ገልጿል። መረጃውን ያደረሰን የአማራ ፋኖ ጎንደር እዝ ቃል አቀባይ ኮማንዶ ያለው አዱኛ ነው። የስርዓቱ ሰራዊት አልቋል።
ተጠናቋል። ቀሪ ትግሉ መሬት ላይና በሚዲያ የመሸጉ ሚሊሻና አድማ ብተናን ማጽዳት ነው ሲሉ የፋኖ መሪዎች ተናግረዋል። አማራ አማራ የሚልህ ሁሉ ወዳጅህ አይደለም። የእስከዛሬው ትግል የነቃ አማራ ብቻ በቂ ነበር። ለቀጣዩ ግን እጅግ የነቃ አማራን ያስፈልገናል። የመሬት ድባቅ እየተመታ ሲሆን አማራ አማራ እያሉ በሚዲያው የከተሙ ሚሊሻና አድማ ብተና ባንዳውም አሁን ላይ ስሌቱ ከሽፎበታል። ሲመካበት የነበረው የፋሽስቱ ስርዓቱ ጎመን ሰራዊት መዋጋት በማይችልበት ደረጃም ከጥቅም ውጪ በመሆኑ ስርዓቱ ሚሊሻና አድማ ብተና በሶስት እጥፍ የመከላከያ ደሞዝ መልምሎም ወደ ማሰለፉ መፍትሄ ስሌት ገብቶም ማዋጋቱን እቅድ ተያይዞ ወደ ተግባር ገብቶ እንደነበር የሚታወቅ ነው። ይህም እቅድ እንደተመኘው ሳይሆን በተቃራኒው ሆኖም አድማ ብተናና ሚሊሻ ከነመሳሪያው እየከዳም ታጣቂውን ነበልባል ፋኖን በመቀላቀል ስሌቱን ይበልጥ አዳክሞታል። የፋሽስት ኃይሉ ህዝብ ላይ ጦርነት የከፈተውን በጦር ብቻ ሳይሆን በሚዲያም ህዝብን እንደ መንግስት ለመሳደብ ትግሉን ለመከፋፈልና ልዩነት ለመፍጠር እንዲሁም ክፍተቶችን አነፍንፎ ፈልጎም ለማስፋት የሚዲያ ሰራዊት አደራጅቶና አዝብቶ ነው። በተመሳሳይ ይህ የፋሽስት ኃይል የራሴ የሚላቸው የመንግስት መገናኛ ብዙሃን ኢቲቪ፣ ፋና፣ ዋልታ፣ አዲስ ቲቪ፣ አሚኮን ጨምሮ የክልል ቴሌቪዥን ጣቢያዎችና ያሰማራቸው ከ30 ሺህ በላይ የሚዲያ ሰራዊት አባላት በየዕለቱ የሚረጩት የፕሮፓጋንዳና የአማራ ህዝብ ትግል የማክሸፍ ሽር ጉድ ሁሉም ግቡን ጥቂት እንኳ ሳያሳካ ከሽፎበታል። አልፎ ተርፎም ማህበረሰቡ ያገዛዙን የፕሮፓጋንዳ ንፋስ እንደ ተራይ ቡና ላይ አልባልታ አድርገው መቁጠር ከጀመሩ ሰነባብቷል። በመሆኑም ከሚዲያ ሰራዊቱ በተጨማሪ አገዛዙ ቀድሞውንም የውስጥ ታጋይ መሳይ አክቲቪስቶችን ወይም የሚዲያ ሚሊሻና አድማ በታኝ አሰማርቶ ታጋዮችን የመከፋፈል ትግል የመጥለፍ ከተቻለም ለማኮላሸት በየቲክቶክ፣ ፌስቡክ፣ ዩቲዩብም፣ ቴሌግራም እና ትዊተር ባገኘው ሚዲያ ሁሉም አሰማርቶ ያላሳለሰ ጥረት ለማድረግ ተሰራጅቶ እየሰሩ መሆኑን የታወቀ ቢሆንም አብዛኛው ህዝብ ንቁ በመሆኑ አላማቸው ረጅም ሳይጓዝ በአጭሩ ሊቀጭባቸው ችሏል። በመሆኑም ሙሉ ተመንጥረው እስኪጠፉ ግን ሁሉም በጥንቃቄ ከሚዲያ ሚሊሻና አድማ ብተና ጋር በሚደረገው ትግል ግራ ሳይጋባ ጸረ አማራ ባንዳዎችን ከህልውና ትግሉ ባልተናነሰ ሊታገላቸው ይገባል። ዜና ወልዲያ። የብልጽግና ቡድን በወልዲያ ከተማ በፋኖ ስም እንዲዘርፉ ያሰማራቸው ዘራፊዎች እነማን እንደሆኑም የሚገልጽ በራሪ ወረቀት በወልዲያ ከተማ ተበትኖ ማደሩ ተሰማ። ፋኖ በእነዚህ ዘራፊ ቡድኖች ላይ ጥብቅ እርምጃ እየወሰደ መሆኑም የገለጸ ሲሆን ማህበረሰቡ ዘራፊዎችን በማጋለጥ ትብብር እንዲያደርግም በተበተነው በራሪ ወረቀት ላይ ጥሪ ቀርቧል። የሰሜን ወሎ ዞን ዋና መቀመጫ በሆነችው ወልዲያ ከተማ ላይ ገዢው ቡድን በፋኖ ስም እየሰራ ያለውን ሴራና ተንኮል የሚያጋለጥና ለከተማ ማህበረሰብ አጭር ጊዜ የሚሰጥ በራሪ ወረቀት ዛሬ ሚያዝያ 30 ቀን 2016 ዓ.ም አዳሩን ተበትኖ ማደሩን የአማራ ድምጽ ሚዲያ የወሎ ዘጋቢዎች ለማረጋገጥ ችሏል። በራሪ ወረቀቱ ከተማን ያጥለቀለቀ ሲሆን ማርፈጃውን የከተማ ፖሊስ አዛዥ ኮሚሽነር ዘመዴ በሰጠው ትዕዛዝ የጸጥታ አካላት የተበተነው በራሪ ወረቀት የመልቀም ስራ ለመስራት ሙከራ ሲያደርጉም የከተማ ወጣቶች መከልከላቸውንም ነው ሪፖርተሮቻችን ያረጋገጡትም። በከተማ በተለይም ጎንደር በር፣ አዳጎና ፒያሳ በተባሉ ሰፈሮች በየጎዳናውና በየማስታወቂያ መስቀያ ቢልቦርዶች ላይ በራሪ ወረቀቶቹ ተበትነው እንደሚገኙ ነው የታወቀው። በበራሪ ወረቀቱ ላይ በከተማዋ ውስጥ መሽገው በፋኖ ስም ሀብት ንብረት የሚዘርፉም ሰው እያገቱ ብር የሚቀበለው ከፋኖ ተልከን ነው በማለት በከተማዋ የሚገኙ ባለሀብቶችን እያስፈራሩ ብር በባንክ የሚያስልኩም እነማን እንደሆኑ ከነዚህ ዘራፊዎች ጀርባም እነማን እንዳሉ የተገለጸ ሲሆን ከነዚህ ዘራፊዎች መካከል ከሰሞኑ ማደኛ የወጣበት አበበ መንገሻ እያሉ የተባለው የዘራፊዎች ቡድን መሪ በበራሪ ወረቀቱ ላይ ስሙ አብሮ ተጠቅሷል። በአየር ወለድ ኮማንዶ 107ኛ ክፍለ ጦር ስር የምትገኝ አንዲት የኮማንዶ ሻለቃ የምስራቅ አማራ ፋኖን መለዮ ልብስ በመልበስ በወልዲያ ማህበረሰብ ላይ ግድያም፣ አስገድዶ መድፈር፣ ዝርፊያና እገታ ለመፈጸም ዝግጅት እያደረገች መሆኑንም ፋኖ በበተነው በራሪ ወረቀት ላይ ለማህበረሰቡ አሳውቋል። ይህች የኮማንዶ ሻለቃ ከቀናት በፊት በመርሳና በዙሪያው ግድያ፣ አስገድዶ መድፈርና ዝርፊያ ለመፈጸም የምስራቅ አማራ ፋኖን መለዮ ልብስ ለብሳም ተሰማርታ እንደነበር የአማራ ድምጽ ሚዲያ መዘገቡ አይዘነጋም። ከፋሲካ በዓል ሁለት ቀናት ቀደም ብሎም በመርጦ፣ በውድመን፣ በወጠቅ እንዲሁም በሰንቦ ዙሪያ በተደረገ ውጊያም ከተገደሉ የ107ኛ ክፍለ ጦር አየር ወለድ ኮማንዶዎች መካከል አንዳንዶች ወታደራዊ ቦርሳቸው ላይ የምስራቅ አማራ ፋኖ ለዮ ልብስ መገኘትን የፋኖ አዛዦች ለአማራ ድምጽ ሚዲያ አረጋግጠዋል። በመርሳና በዙሪያ ባሉ አካባቢዎች ሊፈጽሙት የነበረው እቅድ ሲከሽፍባቸው የምስራቅ አማራ ፋኖ መለዮ ልብስን እንደለበሱ ወደ ወልዲያ ከተማ በመግባት ፋኖን ከህዝብ ይነጥልልናል ብለው ያላሰቡትን ተግባር ለመፈጸም እንቅስቃሴ እያደረጉ መሆኑን የተገለጸው። በተጨማሪም ፋኖ ዛሬ አዳሩን በወልዲያ ከተማ ባሰራጨው በራሪ ወረቀት ላይ የምስራቅ እዝ ወታደር በቅርቡ ወደ ወልዲያ ከተማ እንደሚገባና የመጀመሪያ ስራውን ፋኖን ከህዝቡ ለመነጠል በፋኖ ስም በንጹሐኖች ላይ ግድያም፣ እገታን፣ ላስገድዶ መድፈር እንዲሁም ንብረት ዘረፋ መፈጸም እንደሚሆን ደርሼበታለሁ ሲል አሳውቋል። የሟች አስክሬንን አግቶ አልሰጥም የሚለው በኦሮማ ብልጽግና ፓርቲ በላይነት የሚዘወረው የአገዛዙ ስርዓት የፋኖን ክድመ
መቋቋም ሲያቅተው ዘራፊዎቹን አደራጅቶ በፋኖ ስም የሚፈጽመውን ሴራም ሁሉም የወልዲያ ከተማ ማህበረሰብ ተከታትሎ ሊያጋልጥ ይገባል የተባለ ሲሆን ከቁርጥ ቀን ልጆቹ ጋር በጋራ በመሆን እነዚህ ዘራፊ አካላት እስከነ አለቆቻቸው ለአንዴና ለመጨረሻ ጊዜ ሊያጠፉ እንደሚገባም በበራሪ ወረቀቱ ላይ ጥሪ ቀርቧል። ዛሬ አዳሩን በወልዲያ ከተማ በራሪ ወረቀቱን አስተራጅቶ ያደረው በፋኖ ደም ሲመር የቀድሞ የምስራቅ አማራ ፋኖ መረጃና ደህንነት ኃላፊም የሚመራው የፕሮፌሰር አስራት ወልደ የስ ብርጌድ ፋኖ መሆኑንም ነው የአማራ ድምጽ ሚዲያ ለማረጋገጥ ይቻለው። ዘመቻ ናሁን ስናይ በዛሬው ዕለት ከጠዋቱ 3 ሰዓት ጀምሮ ዘመቻ ናሁን ስናይ ተብሎ በተሰየመው በፋኖ ሻለቃ ግርማ ፈሊ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ ዳዊት ክፍለ ጦር የቀስተን ሀብት ብርጌድ 3 ሻለቃዎች በአስር አለቃ ፋኖ ሙባረክ የሚመራው ሚኒሊክ ሻለቃ፣ በፋኖ አባት ወይ የሚመራው ነበልባል ሻለቃና በፋኖ እያዩ የሚመራው በላይ ዘለቀ ሻለቃ የተሳተፉበትን ላስጨራሽ ውጊያ ከፋሽስቱ አብይ አህመድ የመከላከያ ሰራዊት ቡድን ጋር ተካሂዷል። የአሸባሪ ቡድን በሸዋ ጠቅላይ ግዛት ከሜዳ ወረዳም ተነስቶም በሶስት አቅጣጫ በስላሴ በሾላና በግስርጥ በተባሉ አካባቢዎች የፋኖ ኃይል ወደሚገኝበት ቁጥራቸው 150 የሚሆኑ የሚሊሻና የፖሊስ አባላት እንዲሁም አንድ ሻለቃ የመከላከያ ሰራዊት የሰው ኃይል ይዞም የማጥቂያ ውጊያ አድርጓል። በስፍራው የሚገኘው የአማራ ፋኖ ኃይል ባደረገው የጸረ ማጥቃት ውጊያም ጠላት ተጨማሪ ኃይል ከጫማ ደጎሎ ወረዳም በሶስት ካሲዮ መኪና እናም አንድ ድሽቃ የጫነች ፓትሮል ቢጨምርም ድምድም በተባለ ቦታ ላይ ጠላት ከፍተኛ ቁሳዊና ሰብአዊ ጉዳት ደርሶበታል። በዚህ አውደ ውጊያ 15 የሚሆኑ የመከላከያ ሰራዊት አባላት አስክሬን መሬት ወድቆ ሲታይ ከ20 በላይ የሚሆኑ 5 የሚሊሻ አባላትና 15 የብርሃኑ ጁላ ሰራዊት ከባድ ቁስለኛ ሆነው አድኑኝ አድኑኝ የሚል የሲቃይ ድምፅ ሲያሰሙ ታይተዋል። ጠላት በፋኖ ክንድ የደረሰበትን ጉዳት ለመደበቅ ሲል የመከላከያ ሰራዊቱን አስክሬን በአንድ መኪና ከባድ ቁስለኛውን በሌላ መኪና ጭኖም ወደ ደሴ ሪፈራል ሆስፒታል የሄደ ሲሆን ከሞት የተረፈው የሰራዊቱ አባላት እግሬ አውጭኝ ብሎ ወደ መጣበት ፈርጥቷል። የፋሽስቱ ሰራዊት አመራር ቀላል ቁስለኛውን መራኛ ከተማ በሚገኘው ሆስፒታል ውስጥ ለሕክምና እንዳስገቡት በፋኖ የውስጥ ደህንነቶች ማረጋገጥ ችለናል። በዛሬው የአውደ ውጊያም የወገን ኃይል ፋኖም በዜሮ መስዋዕትነት አንድም አባል ሳይቆስልብን ላገኘነው ከፍተኛ ድል ለመላው ህዝባችንና የአማራ ፋኖ አባላት እንዲሁም ደጋፊዎች ልጆቻችሁ ባስመዘገቡት ድል እንኳን ደስ አላችሁም ሲሉም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የቀስተን ሀብ ብርጌድ የህዝብ ግንኙነት ኃላፊም ፋኖ ታደለው ቸኮል ገልጿል። የአማራ ፋኖ በጎጃም ለተከታታይ 3 ቀናት በቀንና በማታ መርሃ ግብር ለተዋቀሩ 9 የክፍለ ጦር አመራሮች የአመራር ጥበብ ስልጠናዎችን አጠናቀዋል። በስልጠናው ወቅት በተዘጋጀላቸው የመማሪያ ሰነድ አማካኝነት ገለጻና ትምህርት ከተሰጠ በኋላም በሰነዱና በትምህርቱ ዙሪያ በቡድን በመሆን እየተወያዩም አቅማቸውን ይበልጥ እንዳዳብሩ ተገልጿል። ሰበር የድል መረጃ ጎንደር ደንቢያም ከትላንትናው ዕለት ጀምሮ ማምሻውን 10 ሰዓት አካባቢ ጀምሮም በንጹሐን ጨፍጫፊው ፋሽስቱ ሰራዊትና ነበልባሉ ፋኖ መካከል በዘለቀ ውጊያም የብርሃኑ ጁላን ጥምር ጦር ጎመን ሰራዊት በተለይም ቢመከር ቢዘከር አልሰማ ያለውን ባንዳ ሚሊሻ ኃይል በደንቢያው መብረቅ በብጌ ምድር ክፍለ ጦር ስር የሚመራው ሰቀልቴው ሻለቃ በተሳካ ኦፕሬሽን አደባይቶታል። በዚህም ኦፕሬሽን 17 ሚሊሻ ደምስሷል። 13 በጥምር አድማ ብተናና መከላከያ ከፈር ተቀላቅሏል። 14 ክላሽፎ መሳሪያ ተማርኳል። በወገን ኃይል በኩል 2 ቀላል ቁስለት ደርሷል። በሌላ መረጃ በሰሜን ጎንደር ዞን 6 ወረዳዎችና 83 ቀበሌዎች ለተከታታይ ዓመታት ዝናብ ባለመዝነቡም ድርቁ በካርዲዮ ተደብቆ ወደ ረሃብ አድጎም አዛውንትና ህጻናት መጫቶች በረሃብ አለንጋ እየተገረፉ ይገኛሉ። በአሁኑ ወቅትም በተከሰተው ድርቅና ረሃብ 452,000 ሰዎች ለዕለት እርዳታ የተደረጉ ሲሆን 104,000 የሚሆኑት ህጻናት፣ 14,000 እናቶችና ነፍሰ ጡሮች በጥቅሉ በጃናሞራም በይዳና ጠለምት ወረዳዎች ድርቁ ባስከተለው ጉዳት 56 ሰዎች በረሃብ ህይወታቸው ማለፉን እስከ 72,000 በላይም እንስሳት ሙተዋል። መጪው ክረምት በመሆኑ ከችግሩ አንጻር ጉዳቱ የከፋ መሆኑና ረሃብ የወባው በሽታ በጅምላ አሰቃይቶ በመግደል ለዘመናት የማይረሳ የአእምሮ ጠባሳ ለትውልዶች ትቶ የሚያልፍ ቢሆንም ከራሳቸው ወደ ውጭ የማያስቡት የአብይ አህመድ ተላላኪ ባንዳዎች ያለቆቻቸው ብልጭልጭታ ገጽታ እንዳይበላሽ ረሃቡን ደብቀው ተፈጥሮ ከበደለቻቸው በላይ እርዳታ እንዳያገኙና እንዳይደገፉም በማድረግ ረሃቡን እንደ ጦር መሳሪያነት እየተጠቀሙበት ይገኛል። የሰብአዊነት ጠበቃ ነኝ የምትለው አሜሪካም ሆነች የሰው ጉዳይ ያሳስበናል የሚሉ ዓለም አቀፋዊ ተቋማት አይተው እንዳላዩ አልፎታል። ሰሜን ጎንደር ዛሬም ረሃብ የደከማቸው ነፍሶች የምግብ ያለህ እያሉ ቢሆንም ፓርክና ቤተ መንግስት ላይ የተጠመደው የአማራን ክልል በታንክና ድሮን የጦር አውድማ ያደረገው ብልጽግና ረሃብ የለም የሚል የውሸት ፕሮፓጋንዳ
ባንዳውን ገፍቶበታል። ዛሬ ጊዜ የሰጣቸው የመሰላቸው ባለትራዎች ኢትዮጵያ እስከዛሬ በተለያየ ጊዜያት በገጠሟት ረሃቦች መርዳት እየቻሉ ያልሞከሩም እንዲሁም ሌላው እንዳይረዳም በመደበቅና በማስተጓጎል ስማቸው በግፉ ከሚነሱት መካከል መሆናቸው የማይቀር እውነታ ቢሆንም ረሃብ ጊዜ የማይሰጥ በመሆኑም መጪው የክረምት ወቅት ከመግባቱ በፊት ሁሉም የቻለውን በማድረግ ይህን እንደ ህዝብ የተጋረጠውን የመጥፋት የለውና አደጋም መረባረብ ለነገ መባል የሌለበት እውነታ ነው።